ጌታዬ አከብራለሁ ጌታዬ አከብራለሁ በኑሮዬ
ህቴ ሰኒት በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እናጠምቃለን። ዛሬ እህቴ ሊዲያ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እናጠምቃለን። ቸው ተብሎ በእግዚአብሔር ቃል እንደተጻፈ ዛሬ ወንድሜ ጥበቡ ዘርጋሁን ሄዲ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እናጠምቃለን።
እንግዲህ ሂዱና አህዛብን ሁሉ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ያጠመቃችኋቸው ያዘዝኳችሁን ሁሉ ያስተማራችኋቸው ደቀ መዛሙርት አድርጓቸው ተብሎ በእግዚአብሔር ቃል እንደተጻፈ ዛሬ ወንድሜ ጥበቡ ዘርጋ ወደ ቴዲ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እናጠምቃለን። Yeah, first of the Quran, you know, I'm good to the